ሸኔ ነው ይሉናል፣ ግን ሸኔ አይደለም። ሸኔ አይደለም ይሄንን ያመጣብን። እኛ መንግስቱ ነው ራሱ ወረደው እስከ አውራጃው እስከ ዝሆኑ ድረስ ነው እኛን ውጡ ከሀገራችን ላይ የአማራ ተናጋሪ አማርኛ የሚናገር አገራችንን ልቀቁ ተነሱ ተዝህ እየተባል ህጣኖቹን እያረዱ ሴቶቹን እያረዱ ነፍሰ ጡሪቱን ዘጠኘኛዋ ገብቶ ሆዷን ሽልቅቅ አርጓ ወጣና ልጁን ሰጣት በእጇ ሰጣት። ሩሃ ሳይወጣ ማለት ነው። ትንሾቹ ልጅ ወይ ለባል የደረሱት ልጅ ወይ በብልታቸው በእንጨት እየሸቀሸቁ አንገታቸውን እስከሚቆርጡት ድረስ የሚያደርስብን ስቃይ እንኳን ለተማረ ብሔር አይደለም ላልተማረ አሳዛኝ ነው። እንኳን እኛን አይደለም እንኳን ያየነውን አይደለም ለሰማው የሚያሳዝን ነው የኛ ነገር። ተቤታችን ንብረታችንን እየጣልን ማን ነው የእናንተ ንብረት የሚወስድ እያሉ ሱቃችንን እየዘጋን መጋዘናችንን እሳት እያቃጠሉ ነው ያባረሩ። ግቡ ሀገራችሁ አይደለም እየተባል ተቀባይ መንግስት አተን ልዩ ኃይል አለኝ ብሎ ልዩ ኃይሎቹን ይልክልናል። ጨርቃቸውን ውሃ ገዝተን እናጥባለን። እንጀራ የሌለንን የኛ በሰኔ በግንቦት አዝመራችን ዱር ቀርቷል። እየገዛን ታለው የሌለው እየተበዳደር እየገዛን እያበላን ውጡ ታገራችሁ ውጡ ኃይል ከብዶባችኋል ሚሊየር አለ በሱ ትመታላችሁ እየተባል እየወጣን ልዩ ኃይሎቹ ናቸው እኛን ሌሊት በአስር ሰዓት ተቤታችን አስወጥተው የመቱን። የዛን ጊዜ አሳዛኝ ነው የኛ ነገር። መቼም ስንቶቹ ሽማግሌ ወይ እጉሬ እየገቡ ስንቶቹ ህጣን ወይ እጉሬ እየገቡ አሁን የኛ የራሳችን ማለት ነው ስንት ልጆች አሁን ተፈርክሰው ሐኪም ቤት ራሱ የገቡ ልጆች ያሉን ጥይቱን እንኳን ማለት ነው ሁለት ሚኒሽ ወይ ቢኖሩን እነሱ ተቋቁመው ተጥይት አውጥተውናል። ገደል ነው ገደል ተንከባለን ስንገባ የመታን ድንጋ ልብሳችንን ትተን የምንበላውን እህል ትተን ዛሬ ግን ይህንን አገሩን ያቆይልን እንኳን እንዴ ዝካለው ተወለር እንኳን እንዴ ዝካለ መንግስትና እንኳን እንዴ ዝታለ ብሔር ተወለር እንዲህ እያደረጉ ይህንን የመሰለ ኑሯችንን ተፈናቅለን መተን ተቀብለውናል። ምስጋና ይድረሰው ለሰው አይደለም ተወዴ ሚና አላህ ይፈረድላቸው ለነሱ ተንከባክበው ይዘውናል። ግን አሁን እዛ እኔ አሁን ራሱ ማለት ትልቀኛው ልጅ የዛን ጊዜ በጥይት ሲያባረሩ ውስጥ አሁን የት እንደገባ አላውቅም። 15 ዓመት ልጅ ጥዬ ነው የገባሁት።